መግነዝ ሳይፈቱለት መቃብር ሳይከፍቱ ተነስቶ አገኘነው ሰብከው መላእክቱ። ለአዳም ነፃነት የሞተው እረኛ ትንሣኤውን ገልጦ። ሰላም የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ዛሬ በምስሉ ላይ እንደምትመለከቱት ከዚህ በፊት በዚሁ መንፈሳዊ ቻናል ላይ የትንሣኤ በዓልን ምክንያት በማድረግ እንደዚሁ በቤታቸው በራቸውን ዘግተው የሚያሳልፉትን በተጨማሪም ደግሞ ነዳያንን በአንድነት ሰብስበን እንመግብ፣ ክብረ በዓሉን እንዲያከብሩ እናድርግ ብለን የበረከት ስራ የመቶ ብር ቻሌንጅ ይዘን መጥተን ነበረ። በዛ የመቶ ብር ቻሌንጅ ላይ ደግሞ ሁላችሁም አነሰ በዛ ሳትሉ የአቅማችሁን አድርጋችሁ ዛሬ እነሆ የሰጣችሁ ስጦታ ፍሬ አፍርቶ ፍሬውን የምትመለከቱበት ሰዓት ላይ ደርሳችኋል እና በዚህም ደስ ሊላችሁ ይገባል። እንግዲህ እዚህ ሚዲያ ላይ ያላወጣናቸው ብዙ የተረዱ ሰዎች አሉ። ነገር ግን የሰጣችሁት ገንዘብ ምን ላይ እንደደረሰ ታውቁ ዘንድ ከብዙ በጥቂቱ ዛሬ ይዘንላችሁ መጥተናል ማለት ነው። እዚህ ቪዲዮ ላይ የምትመለከቱት ታዲያ በየቤታቸው በራቸውን ዘግተው በቤት ኪራይ እንደዚሁም ደግሞ በቀበሌ ቤት በልዩ ልዩ ሁኔታ ውስጥ ላይ ያሉ እህቶች ወንድሞችን በየቤታቸው እየሄድን በዓሉን ደስ ብሏቸው ልክ እንደኛ እንዲያከብሩ በየቤታቸው እየሄድን ዶሮ፣ ሽንኩርት፣ ዘይት እንደዚሁም ደግሞ በርበሬ እያደረግን ስንሰጥ ውለናል ማለት ነው። ይህ ደግሞ የሆነው እናንተ በሰጣችሁት የመቶ ብር ቻሌንጅ በተሳተፋችሁ ተሳትፎ ነው ማለት ነው። ይህ የበረከት ስራ ታዲያ በዚህ የሚያበቃ አይደለም። የሰጣችሁ ስጦታ ገና አልተጠናቀቀም። እንደዚሁ ደግሞ ብዙዎች የትንሣኤ በዓልን ምክንያት በማድረግ ስለሚመግቡ፣ ነዳያንን ስለሚያበሉ እኛ ደግሞ ለዳግም ትንሣኤ ስለምን አናደርግም ብለን ለዳግም ትንሣኤ ነዳያንን በአንድነት አንድ ቦታ ላይ ሰብስበን የመመገብ መርሃ ግብር ይዘናል ማለት ነው። ያም ደግሞ ወቅቱን ጠብቆ ወደ እናንተ ይደርሳል። ዛሬ ግን የሰጣችሁት ገንዘብ ምን ያህል ሰዎችን እንደረዳ እንደዚሁም ደግሞ በሰጣችሁ ስጦታ ምን ያህል ሰዎችን ደስተኛ እንዳደረጋችሁ እየተመለከታችሁ እናንተም ደስ እንደሚላችሁ ተስፋ አደርጋለሁ ማለት ነው። እኛ በቤታችን ስናከብር ሌሎችም እንዲያከብሩ በየቤታቸው ደስ ብሏቸው እንዲያከብሩ ምክንያት ሆነናል ሆናችኋልና በዚህ ደግሞ ደስ ሊላችሁ ይገባል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለሁላችሁም መልካም የትንሣኤ በዓል ይሁንላችሁ ይሁንልን። በርታ በይ፣ ወደ በፊት አቋምሽ እንድትመለሽ እንፈልጋለን። በርታ በይ እና በዓልን እንግዲህ መልካም በዓል ብለናል ከአሁኑ እና በርታ በርታ እንድታይ አሜን። አይዞን በርቺ፣ እሺ። እንደ በፊቱ ቆመሽ እንደማይሽ ተስፋ ና፣ አታልቅሽ ወርቅዬ፣ አይዞን። እግዚአብሔር ከአንቺ ጋር ይሆን እንግዲህ። በርቺ፣ መልካም በዓል። እሺ ወርቅዬ፣ ከውጭ በተሰበሰበ ገንዘብ ለእርሶ በዓልን በዓል መስሎ እንዲያሳልፉ ብለን ይኸው ዶሮም፣ እንቁላልም፣ ሽንኩርትም፣ ዘይትም አድርገን ይዘን መተናል። ውጭ ያሉትም ብቻ እርሶ እንዲመርቁልን ብቻ ነው። ይኸው እንመርቃለን። ለሀገራቸው መሬት ያብቃቸው እነሱ። አሜን። እግዚአብሔር ይባርካችሁ። እናንተም እደጉ፣ ተባረኩልኝ። ይሄንን ማሰባችሁ አሜን፣ አሜን። ትልቅ እንጀራ አሜን። የገነቷ ኪዳነ ምሕረት ለዘላለም ታንዱ አሜን፣ አሜን፣ አሜን። እነሱንም ይጠብቅልን። አሜን። እግዚአብሔር ይስጥልን። አሜን። በእርሱም መልካም በዓል ይሆንልን። እናመሰግናለን። መተናንጣውት አሜን፣ አሜን። አመት ባልን እና እንካፈላ። እሺ፣ እሺ። እንመጣለን። ተባረኩ። እነሱንም ይሰውራቸው። አማካኝነት ተልከን የመጣ ነው። ውጭ ያሉት ወገኖቻችሁ ዘመዶቻችሁ ናቸው ለበዓል ማሳለፊያ ብለው። እናንተም ከሌላ ቦታ ተፈናቅላችሁ መጣችሁ፣ እዚህ ምንም እንደሌላችሁ ሰምተን ነበረ። እናንተም ያው ሰላም በማጣት ነው ወደዚህ የመጣችሁት። እዚህ እንደመምጣታችሁ ደግሞ እኛም በዓል ከእናንተ ጋር ማሳለፍ አለብን ብለን ያው ውጭ ያሉት እርዳታ አድርገውላችሁ መጥተናል። ያው እናንተም ደግሞ እነሱን እንድትመርቁልን በዓልን ደግሞ በዓል መስሎ እንድታልፉን የመጣ ነው እና እናንተ እነሱን እንድትመረቁልን ብቻ እና ይኸው ይዘን መተላል። ዘይትም ይዘን መተላል፣ ዶሮም፣ እንቁላልም ሁሉንም የሚያስፈልገውን ይዘን መተላል እና ይኸው ተረከቡን እና አፋን ኦሮሞ ኤቢሱ ደንቻ። አሜን፣ አሜን፣ አሜን።
እግዚአብሔር ይስጥልን እናመሰግናለን። እኛን እንዳሰቡን እነሱንም እግዚአብሔር ያስባቸው እግዚአብሔር ይስጣቸው። እናንተም እንደለፋችሁ እሱ መልአከ ገብርኤል ይልፋላችሁ። እነሱንም ባለበት ይጠብቃቸው። እኛን እንዳስደሰቱ የሚያስደስት ህይወት ይኑሩ እነሱ። እግዚአብሔር ይስጥልን። እናንተም ተባረኩ። እግዚአብሔር ይስጣችሁ። እናመሰግናለን። ለእናንተም መልካም በዓል። ሁላችንም መልካም በዓል። እናመሰግናለን። እሺ፣ መልካም በዓል ይሁንላችሁ። ያው ለእናንተም መልካም በዓል ብለን እንግዲህ ከዚህ አካባቢ ነው የመጣ ነው። በዮናስ ቲዩብ አማካኝነት የተለያዩ ውጭ ያሉ ዘመድ ወገኖቻችን ለእናንተ ለበዓል እንኳን አደረሳችሁ፣ ይችን ነገር አድርሱልን፣ በዓልን በዓል መስሏችሁ እንድትውሉ ብለን ይችን ነገር ልከውላችኋል። እናንተ ውጭ ያለውን መርቋቸው። በእግዚአብሔር ስጣቸው፣ ይኑሩልኝ። አሜን። አይ አንገባም፣ እነሱም ብቻ እንዲመርቁልን። ጤና ይስጣችሁ፣ እግዚአብሔር ስጣችሁ፣ አመት አመት አደርሳችሁ። እናንተም መልካም በዓል ይሆንላችሁ ብለናል። እናመሰግናለን። አሜን አሜን። ኑሩልኛ። አሜን። ወይ ምን ነው እማዬ? ኬሰኒ በጉማ አያነ ወጋ ጌቸኒ እንጆሊ መጋሎ መከናቲ ዮናስ ቶ ፈንጀ ደሙን የስሙ እጅን ታኘ ብየለን ብየ አላቲ ገርጋር ሰከነ ሲኒ ጎደኒሩ የሳን ማካኑ ቢፍተኒፊ ኪኖስ አንዳቆ ስንድማጎ አያነ ሚልኪ ሲኒ አተው እሺ ጄታካ ናጅራዳ አሜን አሜን ተስናጅራችሁ ገልገል ከሰን በሪን ገልገል ከሰን አቶ አሜን አሜን። ይሄው እንግዲህ ማዘርዬ ለርሶ ያው እንግዲህ እዚሁ መንገድ ላይ እንትን ብንሎትም ችግር የለም። አዎ በዮናስ ቲዩብ በኩል ነው ለሁሉም የመጣው። በዓልን መልካም በዓል ብለው እንዲያሳልፉልን ብቻ ነው እንዲመርቁልን ነው። እግዚአብሔር ይስጥልን፣ እድሜ ይስጣቸው። አሜን አሜን። ይሄው ያብቃቸው። አሜን። ይሄው እንቁላሉም እዚህ ጋር እንዲመርቋቸው ነው ውጭ ያሉት። እሺ፣ እናመሰግናለን። እናመሰግናለን። እናንተንም እናመሰግናለሁ። አሜን አሜን። እነሱም በሰላም ከሀገራቸው በሰላም እንዲያገባቸው ያርግን። አሜን አሜን። እንኳን አደረሱት ብለናል። እንዴት ነው? እየበረቱ ነው አለን። ይመስገነው። እኛ ያው እንግዲህ በዮናስ ቲዩብ በኩል ሁላችንም ጓደኞቻችን ከውጭ ለአቅመ ደካሞች አድርሱ የበዓልን በዓል ያሳልፉ አብረን ብለው የሰጡን አለ። እርሶም እዛ ውጭ ያሉትን እንዲመርቁልን ብለን ይሄን ይዘን መተናል። አሜን አሜን አሜን። ሽንኩርትም ይኸው። ይሄን ደግሞ ለአንዳንድ ነገር መግዣ ለስጋም ሊሆን የዶሮም መግዣ ብለው 1000 ብር በጭማሪ ልከዋል። እግዚአብሔር ይስጣቸው ይባርካቸው። አሜን አሜን። ጤናቸውን ይስጣቸው በሰላም ያግባቸው። አሜን። እጃቸውን ሰፊ አድርገው አሁንም አሜን ቀሪውን ገንዘባቸውን ይባርክላቸው። አሜን አሜን። እናንተንም ያኖርልኝ። አሜን አሜን። ልጆቼ ይኑሩልኝ፣ ጤና ይሁኑልኝ። አሜን አሜን። ጠብቃችሁ መድኃኒዓለም። አሜን። ስጦታችሁን ጌታ ይቀበልላችሁ። አሜን። ቸሩ ጌታ የሰላም ጌታ
አሜን አሜን። እሺ አሜን አሜን። ለእርሶም መልካም በዓል ይሆንልን። እናመሰግናለን። ዋዛ ወገኖቻችን ናቸው፣ ውጪ ነው የሚኖሩት እና ገንዘብ ትንሽ አድርገው ለበዓል አቅም ለሌላቸው በዓልን አብሮ ደስ ብለው እንዲያሳልፍ እነሱም እኛን ይመርቁን ብለው ይኸው ዶሮም፣ እንቁላል፣ ሽንኩርት፣ ዘይት አድርገው ይዘው መጥተዋል። እና እርሶ ደግሞ ውጭ ያሉትን ብቻ እንዲመርቁልን ነው የምንፈልገው። ይኸው ዘይቱም፣ እንቁላሉም፣ ሽንኩርቱም ሁሉም ይኸው ይዘን መጥተናል ለበዓል የሚያስፈልገውን። በጣም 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 ያልታሰበ ሲሳይ ይስጣችሁ። አሜን። ዋና ትልቅ ነገር ጤና ጥቼ ነው። እኔ በመንግስት ሰራተኛ ነበር። አይኔ ብርሃኔ በመያዙ ነው ሐኪም እየተመላለስኩ ነው። እና ልጆች እግዚአብሔር ዋናው ነገር ጤና ይስጣችሁ። አሜን። ፍቅር ይስጣችሁ። አሜን። ሀገራችን ሰላም ያድርግልን። አሜን። እናንተም እንደሰጣችሁን ደግሞ አምላክ ያልታሰበ ሲሳይ ይስጣችሁ። አሜን። እና ምን ልበል እና እኔ በፍጹም ይሄንን ነገር አላሰብኩም፣ ተደርጎልኝም አውቅ እና በጣም አመሰግናለሁ። በጣም አመሰግናለሁ። እንግዲህ ለእርሱም መልካም በዓል ይሁን። መልካም በዓል ይሁን። በርቱ፣ ጠንክሩ። እየመጣን እንግዲህ እናይወጣለን። እሺ፣ እንግዲህ እኛ ይዘን የመጣ ነው በዮናስ ቲዩብ አማካኝነት ነው እና እዛ እሱ ላይ እሱን የሚያውቁት ደግሞ ጓደኞቹ ከውጭ ለበዓል እንዳንተ ላሉ አቅመ ደካሞች ለበዓል እንኳን አደረሳችሁ በሉና ስጡልን ብለው ውጭ ያሉት ሰዎች ብር ልከውልን ይኸው ዶሮም፣ እንቁላልም፣ ዘይትም አድርገን ይዘን መጥተናል። እኛን አይደለም እነሱን ብቻ በደንብ መርቅልን። እድሜ ጤና ይስጣችሁ፣ ጤና ትስጣቸው፣ ውሎ ይክፈልን፣ ለሀገራችን ያብቃልን። እነሱ ደግሞ ውሎ ገብቶልን ሀገራቸው ገብተው እኛን ደግሞ በአይነቱ እንዲያውን ያለ አሜን አሜን አሜን። እኛን ደግሞ አሜን አሜን ይስጣችሁ፣ ጤና ትስጣችሁ። አሜን። ይኸው እናንተም እንኳን አደረሳችሁ ብለናል። መልካም በዓል ይሆንልህ። እንግዲህ እናንተም ደግሞ እንዲሁ እናንተ ደግሞ ተኛ ጋር ለደከማችሁ እናንተም ደግሞ የድካማችሁ ዋጋ እግዚአብሔር ይክፈላችሁ። አሜን። ይኸው ዶሮንም አሜን። እንግዲህ ዶሮንም እንቁላሉንም ይሆን ሁሉንም መጠናል። እንግዲህ መልካም በዓል ይሆንልህ ብለናል። እግዚአብሔር ይክፈላችሁ። እድሜ ጤና ይስጣችሁ። አሜን አሜን። እናንተም ጤና ይስጣችሁ። አሜን። ለሁላችሁም ለሁሉም ነገር እሱ ጤና ይስጣችሁ። አሜን አሜን አሜን። ለሁሉም ዮናስ ቲዩብ በኩል ነው የመጣው ይሄ እና ዮናስ ቲዩብ ይባላል፣ ጓደኛችን ነው። በእሱ አማካኝነት ውጭ ያሉት ነው እርዳታ ያደረጉት። ይኸው ሽንኩርቱም በርበሬውም ይኸው በርበሬውም ዘይቱም ይኸው እንቁላሉም እንግዲህ ያው ስጋውንም ከቻሉ ዶሮንም መግዣ ብለን ይኸው 1000 ብር አብረን ጨምረን ሰጥተናል። እርሶ እንዲመርቁ እንደም ብቻ ነው። ለነፍስ ለስጋ ይቆምላቸው አምላክ እሱ ለነፍስ ለስጋ ያድርግላቸው። አሜን። ሰጪውንም አምጪውንም ሁሉንም እሱ ባለቤቱ ይባርክ ይቀድስ። ለዚህ ሰዓት ላደረሰ ክብር ምስጋና ይግባ። አሜን። ዘራችሁ ያበበ ይሁን፣ ፍሬያችሁ ያበበ ይሁን። አሜን። ፈሪሃ እግዚአብሔር ያድርጋችሁ። አሜን። ልጆቻችሁ ልጆች ካላችሁ የወለዳቸው ፈሪሃ እግዚአብሔር ይሁኑ። ዋናው ያ ነው። ፈሪሃ እግዚአብሔር ሆናችሁ ነው ያደጋችሁት ነው አይደል? ፈሪሃ እግዚአብሔር ሆናችሁ አደጋችሁ። ፈሪሃ እግዚአብሔር ስለሆናችሁ ይሁንን እግዚአብሔር ስም ሰጣችሁ። እሱ ጸጋውን እሱ ባለቤቱ ጸጋውን ይስጣችሁ። እመቤቴ አንድዬና ጸጋውን ታልብሳችሁ ወጣችሁ በገባችሁ ከፊት ከኋላችሁ እሱ ባለቤቱ ይደምላችሁ፣ ስራችሁን ይባርክላችሁ፣ ተባረካችሁ፣ የተቀደሰ ጉልበት ይስጣችሁ፣ ላችሁ ፍሬያችሁ ይብዛ። ሀገራችን ሰላም። መልካም ባሉ መልካም ባሉ ሰው እሺ ባላደሰም ጀርቱ ነጉመ ኬሰኒ ጀራ ኑቱ ወደ መጋለ ከናቲ ናኖ ከነራ ደፍኔ ዮናስ ቲዩብ ከንጄ ደሙራ ጆሌ ነሞኒ ብያ አላቲ አኩመቲ መነ ከናፋኒ ፋያና ወጋ ሴራና ደበርሰኒ ጀደኒ ገንዘበ ኤርገኒ ኑቱሞ ገንዘበ ሰኒም ወንማ አያነቲን ወልተን ብብኔ ፍኔ ራ
ሲንሞ ይጆሌ አለ ጀራን አኩመ ኤቢፍተኒ ጀነ ጓደኞቻችን ናቸው የላኩትና ቢያንስ አንቺም ለበዓል አብረሽ እንድታሳልፊ ብለን ነው። አንቺ እነሱን ያሉትን ብቻ እንድትመርቅልን ነው ውጭ ያሉትን። አሜን አሜን አሜን። መልካም በዓል ልንልሽ የመጣ ነው። እሺ መልካም በዝጌራ ኑቲያም መጋላጣ ድፍኔ ጆሌን ብያላ አዩሪዮቴ ኬኛ ብያላ ቲቀርሺ ገኒቲ ነሞታ አያነ ደበርሱዳ እንደንደኜ ከናን ግቢታቶ ቲኬና ምንጀኒ ኤርጋጠን ድፍኔ ጀቾዳ ሲኒስ ጆሌ አለ ጅረን አከ ኢብስተኒ ኑራ ሁለጠኒ ጀኔ ቴሴከኒ ስኒክኒ ኑቲስ ከን ኢሳን ነው ኤርገኒ በርበሬዳ አንዳኮ ሽንኩርቲ ኪኖቲ ዘይቲኒስ ጅራ ኪኖ ሀንቃቁስ ጎኔ አያያና ከን ሲኒ በርባቺሱ እንዱማ ፊኔ ጅራ ሳኒዋን ሳና ኤብሱ አሜን አሜን። ሲኒ ሳያነ ጋሪ ሲኒ አፋተው ኢሺ ሲኒ ፍለ አሜን።